እዚህ ጋር ሰንደል ይሰቁት እ በኃይለ ስላሴ አ ጉና አ ኦኬ ለዛ ብለው ነው ለማሰብ ነው ያንን ነገር አዎ እንደዚህ ነው ነው የሚመጡት ይሄ ጥዳት ነው እኮ እዚህ ጥዳት ነው አዎ ኦኬ በዛው አረ አይ በጣም ደስ ይላል በእውነት በጣም ደስ የሚል ነገር ነው እኔም በጣም ልጠይቆት የፈለኩት ከሌላው ሰንደል እየሰቁ ስላየው ነው በአካባቢ የትኛው ይሄ ጥንት ነው አይ ደስ ይላል በጣም እንግዲህ ማዘርዬ እድሜና ጤና ይስጥልን እናመሰግናለን አሜን አበቀለሻባ ሲሳወቱላት አይናም ይትጎንደሬ የው
تنبون عطر يولد الشقا يولد الانجي ملروش غلان عند بندر الجي. እሺ ይሄ ከፊታችን የምንመለከተው የራስ ሚካኤል ሶል ፓላስ ነው። በጣም የሚገርም ፓላስ ነው። ውስጡ በጣም ያምር ነው። ኢቭን እስከ ንጉሥ ኃይለ ሥላሴ ድረስ በጣም ይጠቀሙበት ነበር። በጣም በቃ ደስ የሚል ብዙ ነገሮች አሉት። ስፔሻሊ ንጉሥ ኃይለ ሥላሴ ይጠቀሙበት የነበሩ ነገሮች ናቸው የሚገኙት። ከዛ ባሻገር ደርግ የእስር ቤት አርጎት ነበር። መግረፊያ ነበር፣ የጨለማ ቤት መግረፊያ የሚባል ነበር የሚታወቀው። ና በቃ እነን ይመስላል። ብቻ አሪፍ እንትን ነው። ቪዲዮ መቅረጽ ስለማይቻል አካባቢ ጎንደር ላይ ነው። እንደዋለው ነገር የሚያንጠለጥ ዳባጃለ ስላሴ ደብረ ብርሃን ስላሴ የሚባል ታዋቂ ቸርች አለ። ወደዛ እየሄድን ነው። ከውጭ ያሉ ግንቦቹ ናቸው። እዚህ ጋር ነው ይህ መግቢያ ፕሮግራም ለስላሴ ቸርች። ከጀርባ የምትመለከቱት ትልቅና በድሮ ጊዜ የተገነባ ቸርች ነው። አንዳንድ ዲቴል ታሪኮች ለማውራት ትንሽ የኢንፎርሜሽን እጥረት ስላለ ብዙም ልዘግብ አልቻልንም። ያው ግን በቀድሞ ዘመን የተሰራ ና እስካሁንም ድረስ አገልግሎት ላይ ያለ ትልቅ ቸርች ነው። የቸርች እንደምታዩት ስላሴን ከሰማይ እስጢፋኖስ አይቶ አይኑ በመገረም ቀረተ ሰክቶ የድንጋይ ናህላ ይወድበት እንኳ ስላሴን በማህየት ርስቶታ ነካ ስብሐት ለእግዚአብሔር። የሰው ልጅ በቀኙ እንግዲህ ከጉብኝት መልስ በኋላ ነው ማስክን ታጠባ ብቃ ያለ ምናምን ነገር ገብቷል። ለሌላው ማሪያ ለመሆን የሚደረግ ሂደት ነው። ወደ መኪና ትደርሳ ያለ ትከፍታ ያለ አዮብ ይታየኛል በቅርቡ። የሰህር ቀገባን ያባልን ዘውሮ ነው። በቃ ለምዘውሮ ነው። ምንም ማድረግ አይቻልም። ትንሽ እስቲ እንዲና ልምጥና የደብረ ብርሃን ስላሴን ጉብኝት አድርገን ከተመለስን በኋላ ነው። በአጋጣሚ ለስራ ነበር ወደ ጎንደር ሄድኩት። የነበረን ጊዜ አጥሮ ብዙ ነገሮችን ሳላይ ነው የተመለስኩት። ግን ባለችው እቃችን ይመስላል የጉዞ ማስታወሻ። ከዚህ በኋላ ከአዲስ አበባ ያሉ ፍቴጆች ናቸው። ወደ አዲስ አበባ ስንመለስ አበይበራ ዘንዲገር ሄዶ ጎኔ ሰው አኖርም ካላች ማዘብ ኖሮ ለኔ ገና ደማ ያለው ካንቺ ሌላ ልምጣሮ ይልቅ ምን ይሻለኛል ከፍቅርስ ሚያስጥል ማን ዘንድ ይገኛል ስለታለብኝ ከርቤና ጠን ለመተያየት እንዲያበቃን የጠቢቡ ሰው የሊቁን ቅኔ ህልሚያ ይፈታም ሳላሽ ባይኔ ማዘን ሊደር ሄዶ ጎኔ ሰው አኖርም ካላች ዘብ ኖሮ ለኔ ገና ደማ ያልኩ ካንቺ ሌላ
I'm not gonna move again.